ሰላም ጤና ይስጥልን ውድ የበለጠ ቲዩብ ተከታታዮች እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ሰላም የሁሉ መሰረት ነውና ፍቅርን በብር አይገዛምና እንደምን አላችሁ? በመላው ዓለም የምትኖሩ ውድ የቻናሌ ተከታዮች ላይክ፣ ሰብስክራይብ፣ ሼር፣ ኮመንት እያደረጋችሁ ስታበረታቱኝ የነበራችሁ ውድ ተመልካቾቼ ሁሉ ሰላም ሁሉ አማን ነው? እኔ ሰላም ነኝ እግዚአብሔር ይመስገን። እንግዲህ ዛሬ ወደ ቪዲዮው ከመሄዳችን በፊት አንድ ማሳያችሁ ነገር አለ፣ በጣም ደስ የሚል ነገር ነው። ወደዛ ከመሄዳችን በፊት ግን ይህንን የበለጠ ቻናል ላይክ፣ ሰብስክራይብ፣ ሼር፣ ኮመንት በማድረግ ያው እንግዲህ ታበረታቱኝ እና እንግዲህ ቪዲዮ ሲለቀቅ እናንተም እንግዲህ መጀመሪያ እየገባችሁ የላይኳን ምልክት በመጫን እና ሰብስክራይብ በማድረግ እንግዲህ የደወል ምልክቷን በመጫን በየጊዜው የምለቃቸውን ቪዲዮ ለእናንተ ኖቲፊኬሽን ይደርሳችኋል ማለት ነው። እና በጣም ደስ የሚል ነገር አሪፍ ዜና ዛሬ ይዤ እቀርባለሁ ማለት ነው። እሱ ምንድን ነው? እንዳያችሁት እንደተመለከታችሁት ይህን ካርድ እንግዲህ ጎግል አድሴንስ ያው እንግዲህ እንደምታዩት እንግዲህ ፒን ልኮልኛል ማለት ነው። የሚገርማችሁ ነገር በዩሊ ስድስት ነበር ያው ዩሊ ስድስት ነበር እንደተላከ በኢሜል ያሳወቁኝ። ግን የሚገርማችሁ ነገር ትናንትና ነበር በ12 ትናንትና ልክ በስድስት ቀኑ የሚገርማችሁ ፖስተው ራሱ ፍጥነቱ እንዴት እንደፈጠነ አላወቅኩም። ወዲያውኑ ያው ትናንትና ከፖስታዬ ገብቼ ክፍታር እየሳየው ቁጭ ብሎ አገኘሁት ማለት ነው። እንደምታዩት እንግዲህ ቬሪፋይ እናደርጋለን ማለት ነው። ወደዛ ከመሄዳችን በፊት ግን እንደምታዩት ይኸው ፖስታው እንደታሸገ ነው። ያው እንግዲህ አብረን ከፍተን እናየዋለን ማለት ነው ቁጥሩን። ከዛም በኋላ ያው እንግዲህ እንደምታዩት ወደ ጉግል አድሴንስ ሄድና ጉግል አድሴንስ ላይ ቬሪፋይ እናደርጋለን ማለት ነው። እያያችሁት ነው። በእውነት እግዚአብሔር ይመስገን እኔ በጣም ደስ ብሎኛል። ለምን ብትሉ ብዙ ዩቲዩበሮች እንደምታውቁት ብዙ ጊዜ አፕላይ ጠይቀው በሶስተኛ ወይ በአራተኛው ራሱ በጣም በቃ አልፍቷቸው ምናምን ነው ቬሪፋይ ራሱ አክሴፕት የሚቀበላቸው ዩቱብ ያው ዋይፒፒ ወደ ተባለው ወይም ደግሞ ዩቱብ ፓርትነር ፕሮግራም ወደሚባለው። እኔ ግን የሚገርመው ነገር እንደሱ ፈቃድ እግዚአብሔር ይመስገን አንድ የሞከርኩት አንድ ባንድ ራሱ ያው ሞኔታይዝ አደረገልኝ ማለት ነው። የሚገርማችሁ ነገር ደግሞ ይሄ ደግሞ ልክ በስድስት ኢሜል ላኩልኝ። የሚገርማችሁ ነገር ኢሜል በስድስት ልከንልህ አለኝ ከሁለት ሳምንት እስከ አራት ሳምንት ባለው ውስጥ ይደርሳል ብለው ጽፈው ኢሜል ሲልኩልኝ ኦኬ፣ እንደዚህ ከሆነ እኔም ደስ አለኝና ከዛም በኋላ የሚገርመው ነገር ልክ እኔ ሁለት ሳምንት ምናምን ይቆያል ብዬ ነበረ አስቤው ነበረው። ግን ፖስታ ቤት ሄጄ ከፖስታ ክፍት አድርጌ ሳየው እንዳለ ቁጭ ብሏል። የሚገርማችሁ ነገር ኢሜል ባደረጉልኝ በስድስት ቀኑ ልክ አድሴንስ ይሄን እንትን ልከውልኛል ማለት ነው። ያው ቬሪፋይ የምናደርግበት ፒን ማለት ነው እንግዲህ። ስለዚህ አሁን በጣም ደስ ብሎኛል። እናንተ ውድ ተመልካቾች እናንተን የማከብራችሁና የምወዳችሁን ይዤ እዚህ ደርሻለሁ ማለት ነው። አሁን እንግዲህ ያው እንደምታዩት እንከፍተዋለን ማለት ነው። እዚህ ጋር እንደምታዩት ረስት ኢንተርፈርንድ ይላለኝ። ይሄ እዚህ ጋር እንደምታዩት እዚህ ጠርዟለኝ እችን መጀመሪያ ቆረጣት ይላለኝ። እንደምታዩት የሆነ የቀስት ምልክትም አለ። እንግዲህ በዚህ ቆርጠን እናያለን ማለት ነው። ውድ ተመልካቾቼ በእውነት እንግዲህ እናንተን መልካም ተመልካቾችን ይዤ እንግዲህ እንደምታዩት እንግዲህ ፒን በስድስት ቀን ደርሶኛል ማለት ነው። እግዚአብሔር ይመስገን። ወደስተፊት ደግሞ እናንተን ይዘን ብዙ ደረጃና ብዙ መንገድ እንደምንጓዝ ተስፋ አድርጋለሁ ማለት ነው። ይኸው አሁን እንግዲህ እንደምታዩት ከእናንተ ፊት እንግዲህ እየቀደድኩት ነው ማለት ነው። ከፍቼ እንግዲህ ፒኑን አሳያችኋለሁ ማለት ነው። ከዛም በኋላ ያው እንግዲህ የምንገናኘው ጉግል አድሴንስ ላይ ነው ማለት ነው። ይቅርታ አሁን ይሄ በቪዲዮ ያው ኖርማል እየቀረጽኩት ስላለ ከዛም በኋላ ያው ጉግል አድሴንስ ላይ ገብቼ ቬሪፋይ እናደርጋለን ማለት ነው። ዋው የሚገርም ነገር ነው። በጣም ደስ ይላል። ዋው እዚህ ጋር አሁን ወደ ታች እንሄዳለን ማለት ነው። የቀስቱ ምልክት እዚህ ጋር እንደምታዩት ያው ተቀምጧለኝ። እችን የቀስቷን ምልክት ይዘን ያው እንግዲህ እንከፍተዋለን ማለት ነው። ከሚገርማችሁ ነገር ደግሞ እዚህ ጋር ላይ የጻፉት ነገር ጽሁፍ አለ። ቆይ አነግራችኋለሁ። እችን አንዴ ቀድጄ ልክፈተውና ዋው እዚህ ጋር ደግሞ ትንሽ ጠፈቅ ይላለኝ እና እግዚአብሔር ይመስገን ሰው እንደዚህ እየለፋበትን
ሲያገኝ ያው ደስ ይላል፣ እግዚአብሔር ይመስገን። እና እንደምታዩት እንግዲህ ያው ከፍተነዋል ማለት ነው። ኦኬ ዋው የሚገርም ነው። ኦኬ ያ አያችሁት? ዋው ደስ የሚገርም ነው። ይኸው እንደምታዩት እንደዚህ አድርጎ ያው እንግዲህ ይቅርታ ማለት እኔ ትክክል ነው እንደዚያ እንትን ያልኩት፣ ቁጥሩ ግን ያው ለእናንተ ካሜራው ጋር ስለሆነ ተገልብጦ ነው የሚታያችሁ። የሚገርም ነው፣ በጣም ደስ ይላል። በጣም ብዙ ኢንፎርሜሽን አለ። ፎር ሽሪፍት ይላለኝ፣ ሌላ ደግሞ ሽሪት ከአንድ እስከ ሶስት እንዳለ ያሞላሉ። ፎርሙላ አለ ራሱ። በጣም ደስ ይላል። የሚገርም ነገር ነው። በጣም አሪፍ ነው ማለት ነው። እንደምታዩት ያው ስድስት ድጅት ነው ማለት ነው። ስድስት ድጅት ያው እንግዲህ አድሴንስ እንደምታዩት ያው እንትን ብሎልኛል፣ ልኮልኛል ማለት ነው። እዚህ ጋር ላይ የሚገርማችሁ ነገር ጽሁፍ አለ፣ በዶች ነው የተጻፈውና ኢንሃልት ቪክቲክ ዶክመንት አለ። ይሄን በጣም ወሳኝ ዶክመንት ነው እና የሆነ የማይረባ ቦታ መቀመጥ የለበትም ወይም ደግሞ እንደ ዋዛ ብሪፉ መቀመጥ የለበትም ይላለኝ። እንደምታዩት እንግዲህ እዚህ ጋር ላይ ጽፎታል ማለት ነው። ያው ዶች ብዙዎች እንግዲህ ብዙ ተመልካቾች ደግሞ እንግዲህ እንደምታዩት ያው ጀርመን ውስጥ ናችሁና እንግዲህ እናንተም ደግሞ አይታችሁ ተመልክታችሁ ላይክ፣ ሰብስክራይብ፣ ሼር እያደረጋችሁ ስለምታበረታቱኝ ከልብ አመሰግናለሁ። ያው እናንተ በምታደርጉት መልካም ስራ ብቻ ነው ይሄ ራሱ ጎግል እንደዚህ ፒን ሊልክ የቻለው። እና እንግዲህ ከዚህ በመቀጠል ግን ቀጥታ ቬሪፋይ ለማድረግ ጎግል ላይ እንሄዳለን ማለት ነው። እንግዲህ እስከዛው እንግዲህ አብራችሁን ቆዩ። ግን በእውነት ይህን በማድረግ እዚህ ጋር በመድረሴ አሁን በፍጥነት በእውነት እግዚአብሔር ይመስገን። እናንተንም በእውነት ከልብ ላመሰግናችሁ እወዳለሁ። እሺ ወደ ጎግል እንሄዳለን ማለት ነው። ሰላም ጤና ይስጥልን ውድ የቻናል ተመልካቾች እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። እሺ አሁን ያው ቅድም እንዳሳየኋችሁ ጎግል አድሴንስ ያው እንግዲህ ፒን እንደላከልኝ ለእናንተ አሳይቻችኋለሁ ማለት ነው። ያው እንግዲህ እየገባችሁ ይህን ቻናል ላይክ እና ሰብስክራይብ እያደረጋችሁ እንደምታበረታቱኝ ተስፋ አደርጋለሁ። ዛሬም ደግሞ እንግዲህ ለእናንተ እንዴት አድርገን ጎግል አድሴንስ እንደላከልን ጎግል አድሴንስ ፒን ሲልክልን ወዲያውኑ ሂደን ቬሪፋይ እንዴት እንደምናደርግ አሳያችኋለሁ ማለት ነው። ያው እንደምታዩት ይህ ቻናል በዚህ ገብታችሁ ፕሌይሊስት ብትገቡ ራሱ የተለያዩ ብዙ ቪዲዮዎችን ታገኛላችሁ። እሺ ቀጥታ ወደ ጎግል እንሄዳለን ማለት ነው። ኦኬ ጎግል እዚህ ጋር እንሄዳለን። እንደምታዩት እዚህ ጋር ላይ ያያችሁት ልክ እናንተ ከላይ ጎግል አድሴንስ ብላችሁ ስጽፉ እንደዚህ ብሎ ያመጣላችሁና ከዛም በኋላ ያው እናንተ እዚህ ጋር ላይ ቬሪፋይ ማድረግ ይጠበቅባችኋል ማለት ነው። ያው እንደምታዩት እዚህ ጋር ቬሪፋይ ማድረግ እዚህ ጋር ኦፍ ጋበ ይላለኝ። ከስር ወደ ታች ወረድ ስንል እዚህ ጋር እንደምታዩት ብቻት ፕሽታይቲግን ይላለኝ ወይም ደግሞ ቬሪፋይ እንደማለት ነው። እዚህ ጋር ላይ አሁን ይህን ቁጥር እንሰጠዋለን ማለት ነው። ዋው ደስ ይላል። እግዚአብሔር ይመስገን። ያለምንም እንግዲህ መልፋት ያለምንም ብዙዎች ራሱ በጣም ፒን ራሱ ቶሎ አይመጣላቸውም፣ በጣም ያደክማቸዋል። ሶስቴ አራቴ በጣም ብዙ ጊዜ ጠይቀው እንደምታዩት እዚህ ጋር ላይ ነው። ከስር የምታዩት ከሆነ ቪርሃበን ኢነን አምዜክስተ ዩሊ 2000 አይኖስ ማንስክ ፒን ጊሲንድት ሲ ሶልተን ኢነን ሃል ፒር ስቫይቮክን ባይዲ ኢነን አንኮመን ጊቪን ዚ ዲ ፒን ዳን ዲ አድሬሴ ሱብሽታይቲግን ይላለኝ። ይሄ ማለት ዩሊ 6 የአንተን ፒን ልከንልሃል። ስለዚህ ኢነን ሀልፕ ፎን ስቫይ ፒስፊር ወክን አለ። ከሁለት እስከ አራት ሳምንት ባለው ውስጥ ይመጣልሃል። ሀዛ ጊቭንዚ አን
ዲዘፒን ዳን ኢን ኢሬ አድሬስ ፕሽታይቲ ግን አለ። ከዚህ አድሬስ ላይ ቬሪፋይ አድርግና ከዛም በኋላ ነው ያንተ እንግዲህ ያው የባንክ አካውንት ቬሪፋይ የሚሆነው። ሁለመ ነው በቃ ብር እንትን ለማለትም ያው እንግዲህ ቬሪፋይ የሚሆን ማለት ነው። እሺ እዚህ ጋር እንደምታዩት አሁን ብሽታይት ግን የምትለዋን ክሊክ አደርጋታለሁ ማለት ነው። ያለምንም መደጋገም ያለምንም መሳሳት ማለት ነው። አንድ በአንድ ነው። ሶስት ቻንስ አለን። ሶስቱ ቻንስ ላይ ከተሳሳትን በቃ አክሴፕት አያደርገንም ማለት ነው። ስለዚህ እንደምታዩት እዚህ ጋር ላይ ይቅርታ፣ በዚህ በሞቢዞኗ ላሳያችሁ። እዚህ ጋር እንደምታዩ ብሽታይቲንግ ከምትለው ላይ እንግዲህ ወደ ላይ ከፍ ላርግና ክሊክ ላርገው። አያችሁት? ኢሬፒን አለ ዚሃበን ኖክ ድራይቨር ሱክት አለ። ሁለት ሶስት ጊዜ ደግመ መንካት ቻንስ አለ አለ። አሁን እዚህ ጋር ላይ ሶስት ጊዜም ሳንደርስ አንድ ባንድ ይሄን ያሳየዋችሁን ቪዲዮ እንሰራል እንትን እንላለን ማለት ነው። ስድስቱን ድጅት እናስገባለን ማለት ነው። ዋው እዚህ ጋር ላይ ቁጥር ብቻ እንሰጣለን። ኦኬ ስለዚህ አሁን ያለምንም መደጋገም ቁጥሬን በትክክል ሞልቻለሁ ማለት ነው። ስድስት ድጅት ከዛ ወደ ታች እስኪ ምናልባት እንደዚህ አድርጌ ልሞክረው። ይቅርታ እንግዲህ ያ ከዚህ ጋር ላይ ያው እንደምታዩት ያ ይኸው እንደምታዩት እዚህ ጋር ላይ ይቅርታ ትንሽ ላይ ይታያችሁ ይችላል። ምናልባት እስኪ ቆይ በዚህኛው ዙም አድርጌ አሳያችሁ እንደሆን በጣም ይቅርታ። ትንሽ እዚህ ጋር ላይ በስልኬ ስለምሰራ ትንሽ ለእናንተ ለተመልካቾች ላይ ይታያችሁ ይችላል ማለት ነው። እስኪ ቆይ እንደዚህ አድርጌ እንግዲህ ያው እንደምታዩት ይታያችኋል። ከስር እንግዲህ ስድስቱን ድጅት ጽፌ ያለው ሲንድ ማድረግ ነው የሚጠበቅብኝ። ዋው የሚገርም ነው። አያችሁት ምንድ ብሎ ነው ያመጣ ኢሬሪፍኑንግ። ዋው የሚገርም ነው። በቃ በጣም ነው ያፈጠነው ራሱ። በለው በለው እንደዚህ ሁኖ እንግዲህ አስተካክዬ ቬሪፋይ አድርግ ያለው ማለት ነው። ዋው በጣም ይገርማል። እና እንደምታዩት ውድ ተመልካቾች እንግዲህ እንደምታዩት እናንተ እዚህ ገብታችሁ ጎግል አድሴንስ ብላችሁ ስታበቁ እንደዚህ ቬሪፋይ የምትለው አነካ አድርጋችሁ ስድስቱን ድጅት ጽፋችሁ ከዛ ሲንድ ማድረግ ነው የሚጠበቅባችሁ ማለት ነው። እኔ እንግዲህ በዚያው ጨርሻለሁ ማለት ነው። እንግዲህ እስኪ ትንሽ ስልኩም ያው አልመቻለ። ምናልባት ያው ለእናንተ በሰፊው ለማሳየት ሞክሬ ነበረ። ያው ግን ትንሽ እንትን ሊዞር አልቻለም። ከላይም ሮቴሽኑን ተጭነዋለሁ ግን ለምን እንደሆነ እምቢ አለ። ኦኬ ያው እንግዲህ ከዚህ በመቀጠል ወደ ዩቱብ ቻናላችን ነው የምንሄደው። እንግዲህ እንደምታዩት እንግዲህ በዚህ መልኩ ቬሪፋይ አድርጌ እንትን ብያለሁ ማለት ነው። ዋው የሚገርም ነው። ደስ ይላል። በጣም አሪፍ ነው ያለው እና ሁላችሁም እንግዲህ እየገባችሁ ላይክ እና ሰብስክራይብ፣ ሼር፣ ኮመንት እንድታደርጉ ጋብዛችኋለሁ ማለት ነው። በቀጣው ቪዲዮ እንግዲህ እስከምንገናኝ ሰላማችሁ ይብዛልኝ። ቻው ቻው።